I'm back with another video. ይሄ እንኳን ለሴቶቹ ነው የሚሆነው I think ወንዶቹ ማለት ትችላላችሁ። So this is the current stage of my hair. What? I look crazy, I know. ግን ምን ማድረግ ይቻላል guys? You know, ሴት ስትሆኑ ከባድ ነው. Life is hard. I deal with this every single day. የምር like it's hard. What is this? I don't እና ጸጉራችንን በተልባ እንሰራለን ማለት ነው። አብረን እንዴት እንደምሰራው አሳያችኋለሁ። ከዚህ ወደ እንዴት እንደሚሄድ አሳያችኋለሁ ማለት ነው። ሳያ ይሄ ታጥቦ የተበጠረ ጸጉር ነው። ከዛ በኋላ አሲጂው አድርጌ ነው። So don't judge. Okay. እና አሁን እንዴት እንደምሰራው እናያለን። እስኪ ማላቅ ግራ ገብቶኛል እና ደጀኔ ግራ ገብቶናል። እና ጋይስ can you see my shirt እዚህ ጋር ማገር ይታያል። You can back up a little bit. ይታያል። Yeah, that's my shirt. This is our ተልባ already ምንድነው ወይ ፎርማ ሰራው ላይ ወይ ምንድነው በውሃ ወገነዱ ውሃ ተልባ ከዛ በኋላ ይፈላል። ከዛ በኋላ ይቀዘቅዛል። ከዛ በኋላ እዚህ ውስጥ ከተትኩት። ከዛ በኋላ ፍሪጅ ውስጥ አስቀመጥኩት እኔ because ፋይናል ላይ ስለነበርኩ መስራት አልቻልኩም ነበር። ለዛ ለፍሪጅ ውስጥ ላስቀምጠው ያስቀመጥኩት። ከዛ ያ እሱ ምን ነው by the way በቃ that is all you need to know. ወይ የተልባውን ሬሲፒ ያስቀምጥላችሁ። እሺ let's start. ትንሽ ፒስ እየወሰድኩ ፍሪዝ አደርገዋለሁ። ይሄኛውን ኦልሬዲ ፍሪዝ አድርጌው ነበረ እዛ ጀምሬው ሌላኛው ቤት ማለት ነው። ከዛም ላይ you know ይሰራል ማለት ነው። Right. አሳያችሁ ጋር እንደዚህ በደንብ ማለት አለበት። ግን እሺ ጋይስ መርጣው አለበት። የሆነ ሰሃን ላይ ባረገው ይሻላል መሰለኝ። እዚህ ብቻ እሺ ማረው ጋይስ። በእንትንም ለማድረግ አስቤ ነበረ በፍሌክሲ ሮድ ግን ታይም አለን? No, we don't have time. ባለፈው የጀመርኩትን እንትን የዩቲዩብ ቪዲዮ the makeup session ሰው ይመጣል። ሰው ቀጥሬያለሁ እና እነሱ እስከሚመጡ ድረስ እስከዛ I have to do something with my hair ብዬ ነው አሁን እዚህ የተለዋደኩ ያለሁት እና በፍሌክስ ይሄ ብዙ ነው። በፍሌክስ ሮድ ከሆነ ቶሎ አይደርቅ ነው ገና ጠቅልዬ ምናምን ነገር ከዛ ድርቄ ምናምን አስቡት። ታሪክ ተአምር ነው። ይሄኛው ሉስ ሆና ይሄኛው ሞር ሉስ ሆነ ይሄኛው ትሆነ ግን ገነቢ መጨረሻው ማለት ነው። ለዛም ገነዱ ግማሽ ላይ ምናምን ነገር ሰርቼ ልመለስ እሻል ሙሉን አብራችሁኝ ትሰራላችሁ። እዚህ ፊት ለፊት ፓርት ላይ ምናምን ሲቀረኝ እመለስና እናየዋለን። ኦ ማይ ጋድ አይ ሉክ ክሬዚ Hey guys, we're halfway done. It looks like this. Oh, sorry. እንደዛኛው ኪዩት አይደለም። ያኛው ነነ ሞዴል ወይ can you see it? Oh my god. ተጣውጡ ቅዝቅዘኛው ግን ምን ማድረግ ይቻላል? መሬት ላይ ፈሷል። አንሸራቱ ከደፋን እንግዲህ እዚሁ ኢሚዲየትሊ ታጥቤ ላይ ብቻ ኢሚዲየትሊ ታጥቤ ከዛ በኋላ ትንሽ አድርቂው ተልባ ሳርግበት ኪዩት ይሆናል።
ይሄ ታጥቤ ደርቆ አድሮ ነው እንትን ተል can I speak ያን ያህል ከላን ያዘን ግን ኦኬ ተስኪው ከቀድሙ ይሻላል ይጥፍ ይሻላል ትንሽ እዚህ ጋር ነው ቡፍ ያለው ላይ ከስር ቡፍ ብሏል እንትን አንድራ አልተጠቀለለ ለምስኮን እሱ ተላልኩበት ራሱ ያመኛል እኮ ትንሽ color cherry ያጠቁረኛል guys oh my god did you see the change I refuse to be black huh what እንትና እዚህ መጥቷል ማን ነበር ሰውን በስራት ፕሮናውንስ ላድርገው አላድርገው I don't know please don't come at me this person that was Amin or Amin I don't know his name Amine but like people just you know Americans white people always say whatever they want so it's just ብቻ እዚህ መጥቷል oh my god እና ፎቶ አብረው ተነስቶ እያየው Where was I? I want to take pictures too with him. He was like he's a chill guy now. Well, now I want to meet him. What do you mean? No, probably I touched him. I'm pretty sure that because the only video I saw yesterday better. Yeah, the June account see that account. የሱ ቪዲዮ ብቻ ነው ያየሁት ጀለስ እዚህ እንደመጣው ሰው በሱ ምክንያት ነው ሌላ ምንም ነገር አላየሁም like why ነበር ዝቅ አያችሁ አይሄን ኦ ማይ ጋድ አይ ስትፈልጉት ኮኦፕሬት አድርግ ፕሊዝ ኮኦፕሬት እና ደግሞ የሆነ ሰው ቲክቶክ ላይ እንትን ብሎ ነበረ unrelated subject ይላል ስለ ፀጉሬ ነው እንትን ቅባት ከዛ በኋላ ከታጠብሽ በኋላ ቅባት ደን ከዛ በኋላ ተልባ ይደረገው ተብዬ ነበረ well do I listen no እና ደግሞ actually ቅባት የተቀባሁት እኔ የምቀባው ቅባት እንትን ነው ዳክስ እና ጀለስ ደግሞ ስቲክ ታደርጋለች so after a week ምናምን ነገር ታጥቤ እንትን ሰራለሁ ነበር ፓይስትራ ሰራለሁ ያለው ለበዓል ማለት ነው ፏን አመጥለው እና ለዛ ኤቭሪታይም ፀጉር ቤት ሲሄድ ፀጉርሽ ቅባት አለው እንዴ ቅባት ተቀብቼ ነበር ከሳምንት ምናምን በፊት ስላት ኖ በሳምንቱ ምናምን ነገር ስላት አረ ምን ቅባት ነው የተቀባሽው ጭቃ ካላችሁ ማለት ነው they're gonna say ducks ምን እንትን ቢ ማለት ነው ኦ ማይ ጋድ ዳክስ ነው ዲሱ ቅባት እኮ አይለቅም ለምን ተቀባሽ አሁን ፀጉርሽ ይጨሳል ምናምን ነገር ሲተኮስ ሌላ ነገር ለምን አትሰሪም ካክስ ብቻ ተሰሪ ቤት ነው ካክስ መስራት አለ የምትጠውት ፓይስትራ መስራት የምትጠውት ኦኬ shut up you just I don't care እንዴ ለምን ቤቷ ይፈረዳል እና እንደዛ ብሎ ስለሚያዘጉኝ ከዛ በኋላ እሺ ቅባቱ ይልቀቅ ብላ ስንቴ እንደምታጥበኝ ታውቃላችሁ ሆነ አንድ አራቴ ምናምን ነገር ሻምፖዎቹ አልቆ ነው የምትይዙት ወደ ቤት ከዛ ወይ እስኪ ስቲል እኮ አለቀቅ ከዛ ደግሞ እንዴት ነው የሚያጥታቱ የሆነ ማይሆን አትታጥብ አንድ ያበጥራችሁ የሄዳችሁ ፀጉር እዛ ስትደርሱ ሌላ ታሪክ ደሩዶ ምናምን ነገር እንትን ፀጉራችሁና እጇ ላይ ነው ግማሽ ፀጉራችሁ ለዚህ ይሄን ሁሉ ያወሩት ብቻ ቆይቲ ቅባት ያልተቀባሁት አሁን ለዛ ነው በጣም ይቀዘቅዘኝ ሁሉ ሉክ በስብስዋል beauty spray got this so guys we're done ሰርች ጨርሻለሁ yeah now we're gonna do dryer because ባየር ደግሞ ዝናባማ ነገር ናትና
በአየር የሚደርቅ አይነት አይደለም። So we're gonna use blow dryer. So we made progress. ትንሽ ግን ቡፍ ብሏል. Can you see? Like ከሉ ነው አልቆየም። ትንሽ ቡፍ ብሏል. ግን ምን ማድረግ ይቻላል? Nothing. Yeah. So this is the curls. እዚህ ስታይ ካሜራ ላይ ስታይ ደግሞ ይሻላል። በዚህ በመስታወት ሳያ ቺል curls and yeah መጨረሻ ላይ እንደዚህ ሆናለች። she's cute. almost since hour 1 hour ፈጀደ ማለት ነው። 1 hour አንድ አወር ከ5 ደቂቃ 1 hour you know. No, yeah. This is all I got. This is all I have. Thank you for watching, guys. I love you. Tipu help karagachu. Very good. Help aragachu. I made ተስፋ አደርጋለሁ. And yeah, ገስታችንን መታለች። So አሪፍ ሰዓት ላይ የጨረስኩት ማለት ነው። So I'm gonna go, guys. Just like and subscribe. Okay. To you, sir, are you aware that there is like and subscribe? Okay, thank you. Yeah, I'm gonna see you on the next video. Bye.